ጤና ይስጥልኝ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ሆይ? እኔ ድንግል ማርያም ልጅ ከአጥናፍ እስከ አጥናፍ የተመሰገነ ይሁን በጣም ደህና ነኝ። ለሀገራችን ለኢትዮጵያ ሰላም፣ ፍቅር፣ አንድነት፣ መዋደድ፣ መተዛዘን፣ መከባበር፣ ማስተዋልን አምላክ ያድልልን። ተመልካቾቼ ዛሬ ይዤላችሁ የመጣሁት ሚጥሚጣ በቤቴ ውስጥ እንዴት እንደማዘጋጅ ነው። እንግዲህ ሚጥሚጣውን ለመስራት ወደ ስራው አብረን እንሂድ። ይኸው እንደምታዩት እንግዲህ ሚጥሚጣ ገዝቻለሁኝ። 1 ኪሎ ሚጥሚጣ ነው። 1 ኪሎ አው ብዙ ነው፣ ግን ውስጡ ብዙ ቆሻሻ ይወጣል ስለሚወጣው ብዙ ቆሻሻ ስለሚወጣው ለዛ ብዬ ነው 1 ኪሎ ያደረኩት። አየውና ቆሻሻው ብዙ የማይወጣ ከሆነ ግማሹን ተወዋለሁ፣ ግማሹን አስቀምጠዋለሁ፣ ምንም አይሆንም። ግን ብዙ ቆሻሻ የሚወጣ ከሆነ ግን ሁለቱን አንድ ላይ አድርጌ አዘጋጀዋለሁ ማለት ነው። ይኸው እንደምታዩት እንግዲህ ትንሽ ቆሻሻ ያለው ይመስላል። አሁን ይሄንን እስቲ እንግዲህ ይኸውላችሁ እንግዲህ እንደዚህ ሆኗል። ቆሻሻ ቢያወጣው አንዱ ብቻ በቂ ነበረ፣ ግን አለው አያችሁት፣ ነጭ ነጭ ሁሉ አለ መውጣት ያለበት። እሱ ሁሉ ሳውጣ ያንሰኛል ብዬ ነው ያሰብኩት። ለዛ ነው ብዙ ያደረኩት። እንግዲህ አሁን ይሄንን ምን አደርጋለሁ መሰላችሁ? መጀመሪያ ይሄንን እንደዚች እንደዚች ቅንጥስ አደርግና ይሄንን አውጣዋለሁ ማለት ነው። ይሄን አውጥቼ የሚያንሰኝ ከሆነ ነው ወደዛኛው የምገባው። እንግዲህ ቀንጥሼ ደግሞ መልሳለሁኝ፣ ጠብቁኝ። ይኸው እንደምታዩት በደንብ አርጌ ነው ልቅም አርጌ ጽድት አርጌ ይዤ የመጣሁት። ነጭ ነጩ ሁሉ አውጥቼዋለሁኝ። እንደምታዩት ልክ እንዲህ አይነት ነጭ ነበረ። እሱን ሁሉ አውጥቼ እንትኑን ለቅሜ አውጥቼ በፎጣ ደግሞ እንደገና ሽት አርጌ ወልውዬው ነው የመጣሁት። በጣም ቆንጆ ሆኗል። አሁን 2 ላስቲክ አይመስልም፣ 1 ላስቲክ ነው የሚመስለው። እንደምታዩት ቆሻሻው ራሱ ብዙ ነው፣ እንደውም የተወሰነ ጥያለሁኝ። እና አሁን እንግዲህ ቀጥታ ወደ መሸክሸኩ እንሄዳለን። ደግሞ አሁን እንግዲህ ያው በዚች ሙቀጫ ነው የምሸከሽከው። ሙቀጫዋ ትንሽ ትሆን እንጂ በጣም ቆንጆ ናት። በጣም በደንብ ነው የምትሸከሽከው። በጣም ቆንጆ ናት። ድንጋይ በድንጋይ ስለሆነች በደንብ ትሸከሽከዋለች። እና ግን ትንሽ ለዘዝ ብሎብኛል። ለዘዝ ያለብኝ ለምንድን ነው? ፎጣ አሁን ሙቋ ሙኩኝና ፎጣውን ሙቋ ውስጥ እየከተትኩ ጭምቅ እያደረግኩ ነው የወለወልኩት። ድንገት አዋራ ካለው ብዬ ፈርቼ ውልውል አድርጌዋለሁ። በነጭ ፎጣ እያደረግኩ ነው የወለወልኩት። ግን ምንም አይነት ቆሻሻ የለውም። ያው ኢንኬዝ ብዬ ነው እንጂ ያደረግኩት ምንም ቆሻሻ የለውም። አሁን እንግዲህ እንዲህ እያደረግን እየሸከሸኩኝ እንግዲህ እንደዚህ ሁሉንም እጨርሰዋለሁ ማለት ነው። ቆንጆ ሙቀጫ ናት። በጣም በጣም ቆንጆ ሙቀጫ ናት። ቅመምም ምንም ምንም ሁሉንም ነገር የምሰራባት በዚህ ነው ሞቅጥባት ማለት ነው። ያው ትንሽ ትንሽ ሲሆን የሚፈጭ ነገር ካልሆነ በስተቀር እንዲህ በሚወቀጥ መከካት ምናምን ሲሆን በእንደዚህ ነው የማደርገው ማለት ነው። እንግዲህ ሙሉውን ሸክሽኬ ጨርሼ እመለሳለሁ። ያው እንደምታዩት እንግዲህ በደንብ ተሸክሽኳል። ቆንጆ ነው የተሸከሸከው። በዛች ሙቀጫ የተሸከሸከ አይመስልም መቼም። እንደምታዩት ቆንጆ ሆኗል፣ በደንብ ነው የተስተካከለው። አሁን እንግዲህ ይሄንን ምን አደርጋለሁ መሰላችሁ? በ120 ላይ ኦቨኔን ኦን አደርገውና በሱ ቀስ እያልኩኝ አደርቀዋለሁ ማለት ነው። እንግዲህ ደግሞ አድርቄ ደግሞ እመለሳለሁኝ። ይኸው እንግዲህ እንደምታዩት ደርቆ ቆንጆ ሆኖ ተመልሻለሁኝ። በደንብ ነው የደረቀው። በደንብ አድርጌ ነው ያደረግኩት። ቀስ እያልኩኝ እያመስኩ ነው ያደረግኩት። ቀስ እያልኩ ማለት ነው። በአንድ ጊዜ መሞቅ የለበትም። ሞቅ ሲል ደግሞ አጠፋዋለሁ። ኦቨኑ ጥፍት አደርገውና እንደገና ደግሞ ሲቀዘቅስ ደግሞ አበረዋለሁ። እንደዛ እያደረግኩ ነው እንደዚህ ያደረግኩት። አሁን እዚህ ጋር እንደምታዩት ጥቁር አዝሙድ አለኝ፣ ነጭ አዝሙድ አለኝ፣ ደግሞ እንደገና ደግሞ አብሻ አለኝ፣ ጨው አለኝ፣ እዚህ ጋር ደግሞ ኮሮሪማ አለኝ። እንደምታዩት የሁላችሁ ኮሮሪማ በደንብ ነው የሚፈልገው።
ሚጥሚጣን የሚያጣፈጠው ሞር የሚያጣፈጠው ኮረሪማ ነው። ለዛ ነው ኮረሪማውን በዛ ያደረኩት። እና አሁን እንግዲህ እነዚህን አንድ ላይ አድርጌ በደንበኛ አደበላልቃቸዋለሁ ማለት ነው። አሁን ይሄን ምን አደርካለሁ? በትልቅ ጋ ላይ ገልብጬ አደበላልቄ መለሳለሁ። ይሄው እንግዲህ እንደምታዩት ሁሉንም ቅመም አድርጌ አደበላልቀዋለሁ ከጨው በስተቀር ማለት ነው። እንደዚህ ያደረኩ አሁን ከውስጥ ጀምሬ ያደባለኩኝ እፈጫዋለሁ ማለት ነው። ስፈጭ ሁልጊዜ በፈጨው ቁጥር ጨው ከላይ ላይ ጨምርበታለሁኝ። ከላይ ሆኖ ጨው መጨምረው አንዳንድ የሻይ ማንኪያ እየጨመርኩኝ እፈጫዋለሁ ማለት ነው። ቅመሞቹን ሳስገባ ሁሉንም ቅመም አይደለም ያስገባሁት፣ ኮረሪማው ተኮረሪማው በስተቀር ነጭ አዝሙዱን ግማሽ ብርጭቆ፣ ጥቁር አዝሙዱን ግማሽ ብርጭቆ፣ ማነው እንትኑን ደግሞ አብሹን ደግሞ ሁለት የሾርባ ማንኪያ የሚሆን ነው የጨመርኩት። ሁሉንም አልጨመርኩትም፣ ለዳቦም ይሆነኛ ብዬ አንድ ላይ አርጌው አቅርቤው ነው እንጂ ሁሉንም ለእሱ አልነበረም ያደረኩት። እንደዛ አርጌዋለሁኝ ማለት ነው። ሁሉንም አልጨመርኩትም። ኮረሪማውን ግን ትንሽ ነው ያስቀረውለት፣ አንድ ጭብጥ የምትሆን ነው ያስቀረውት እንጂ ሁሉንም ነው የጨመርኩት። እንደዚህ እያደረግኩ እንግዲህ ሁሉንም እፈጨዋለሁ ማለት ነው። ያው በቡና መፍጫዬ ነው እየፈጨሁት ያለሁት። በደንብ እየፈጨው ነው፣ በደንብ ነው የሚፈጨው። እንደምታዩት እንግዲህ ይኸው እዚህ ጋ ወንፊትና እቃ አዘጋጅቻለሁ። እሱ ላይ እንደዚህ እየገለበጥኩኝ እንደዚህ ነፋዋለሁ ማለት ነው። የቅመም መፍጫዬ ተሰብሮብኝ ነው። ስለተሰበረ በዚህኛው ሲቆይ ልሞክረው አልኩና ስሞክረው ሰራ። ሲሰራ አይ በቃ በዚሁ ልፍጭ ብዬ ነው እየፈጨሁት ያለሁት ማለት ነው። እንደምታዩት በጣም ትንሽ ነው የሚወጣው፣ ብዙ አይደለም። ይሄን ደግሞ ምን አደርጋለሁኝ? በእቃ ላይ አደርገውና ከዛ መጨረሻ ላይ ሁሉንም አንድ ላይ አድርጌ ሁሉንም አንድ ላይ አደርግና ፈጨዋለሁ ማለት ነው። እና በቃ እንደዚህ እያደረኩ ነው የምፈጨው ላችኋለሁኝ። በቡና መፍጫዬ ግን ሁልጊዜ ታዲያ ስፈጭ ምን አደርጋለሁ? ጨው አረሳም። ጨው ጨምራለሁ፣ አንዳንድ ማንኪያ ጨው ጨምርበታለሁ። ጨው ያጣፍጠዋል ከእንትኑ ጋር ብቻውን ሲሆን፣ ኮረሪሞ ብቻውን ሲሆን ይመራል፣ ግን ጨው ሲገባበት ያው ይጣፍጣል። እያደረኩ እንግዲህ አሁን ሁሉንም እፈጨዋለሁ ማለት ነው። ሽታው ራሱ እንዴት ደስ እንደሚል በስመ አብ። በቃ ከኢትዮጵያ ሚጥሚጣ ማስጫን በቃ ቀረ። እዚሁ ቤታችን እንደዚህ እያደረግን እያዘጋጀን እንጠቀማለን ማለት ነው። ሰው አምጡልኝ ማለት እንደገና ደግሞ ስትሄዱ ደግሞ ሻንጣ ሞላ ምናምን ከምንል እንግዲህ እንደ ያንድ ትንሽ ትንሹን እንደዚህ ቤት እያዘጋጀን መጠቀም ነው ማለት ነው። እንግዲህ ደግሞ እስቲ ፈጭቼ ስጨርስ እመለሳለሁ። ያው እንግዲህ እንደምታዩት እንደዚህ ፈጭቼ ጨርሼ ተመልሻለሁኝ። ቆንጆ ሆኗል፣ በጣም በጣም አሪፍ ሆኗል። እንደምታዩት በደንብ ነው የተፈጨው። ያን የቀረውን ሁሉ ነው የፈጨሁት። መጨረሻ ላይ እንትን ያለውን ቅመሙን ከስር አስቀርቼለታለሁኝ። ስቀምሰው ትንሽ መረር ሲልብኝ ጊዜ ከስር ጥቁር አዝሙድ ምናምኑን ትንሽ አስቀረውለት እና ሌላውን ፈጨሁት እላችኋለሁኝ። አሁን እንግዲህ ይሄንን በደንብ አድርጌ አደባልቀዋለሁኝ በእጅ እንትን እያልኩ ማለት ነው። ሚጥሚጣውን ከቅመሙ ጋር ሲፈጭ ግማሹ ብዙ ኮረሪማ አለው፣ ግማሹ ትንሽ ኮረሪማ ስላለው እንደዚህ አድርጌ ሳደበላልቀው ሁሉም ይገናኛል፣ እኩል ይሆናል ማለት ነው። እንግዲህ እንደዚህ አደባልቅና ደግሞ ተመልሼ እመጣለሁኝ ማለት ነው። ይኸው እንግዲህ እንደምታዩት ቆንጆ ሆኖ መጥቻለሁ። በጣም አሪፍ ነው፣ ከለሩ ሁሉ በጣም ቆንጆ ነው። እንግዲህ ሁልጊዜ በርቺ ለምትኑኝ፣ ለምታበረታቱኝ፣ ሼር ለምታደርጉልኝ ሁሉ ከልብ የሆነ ምስጋናዬን አቀርባለሁኝ። እንግዲህ ቪዲዮዬን ደግሞ ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። በሚቀጥለው ደግሞ እንዲሁ ሌላ ቪዲዮ ይዤ እስከምመጣ ድረስ ሰላም፣ እግዚአብሔር ከእኔም ከእናንተም ጋር ይሁን። ደህና ሁኑ፣ ቸር ያገናኛል።